أدرس تبلو بأمنة تسدّ أو نبرت كأن تشكر كاريو جيزو يتصور أو جلسب كأن جبر عبروتشو بأكود الترسر ولا زجباو يكون استقبل بينهني ما يونو زرزر علىو. يتوسّد أو نبرت ورا راس بات لم يجنيو أباكود الفاريسايكل فابريكانو تترتاريو جلسب يفابريكاو شوفيرسيون يونجل رجيتون يفزّمو كدبر زيت إندي أدرس يتصدّ أو نكسر دسمتو أمسا شبر ولا جمت يالاتشو. ያገለ ገሉ የመኪና ባትሪዎችን ከነ ተሽከርካሪው ይዞ መሰወሩን ፖሊስ መረጃው ከደረሰው በኋላ ብርቱ ክትትልና ጥረት በማድረግ ይዞ የተሰወረውን ገጁንና ደላላውን ጨምሮ ከተሰረቀው ንብረት ጋር በቁጥጥር ስር በመዋል ምርመራ እየተጣራ እንደሚገኝ ይቃልቻ አካባቢ ፖሊስ ጣቢያ ኃላፊ ዋና ኢንስፔክተር ደረጀ ሹካ ገልጸዋል። መኪናው ኮድ 3 A31682 አዲስ አበባ አይሱዙ መኪና ነው መልኩ ነጭ ሆኖ ግምቱ ወደ 1,150,000 የሚያወጣ ንብረት ነው። በመኪናው ላይ ተጫነው ያገለገለ የመኪና ባትሪ 9880 ኪሎ ግራም መዝነው በብር ሲቀየር ወደ 652,080 ብር የሚያወጣ ነው። ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 ጎፋ ምራት ያለ ፍለፊት ባለው ጋራጅውስ አውርዶ አከማችቶ የነበረውን በእኛ በተደረገው ኦፕሬሽን በእኛ ክትትሎች ቦልቀን አሰሳርጎ ኦፕሬሽን አድርጎ እስከነ ቦታው ድረስ ደርሶ ለግለሰቡ የምስራች ያበሰሩበት ተገኝቷል ሲባል በጣም ነው ባለንብረቱ ተደሰተው። እንዳጠቃላይ ምርመራው ይተካደናል ምርመራው አልቆመም። ወንጀል ለመከላከልም ሆነ ፈጻሚውን ተከታትሎ ለመያዝ ቁርጠኝነት ይጠይቃል ያሉት ኃላፊው ህብረተሰቡ ከፖሊስ ጎን በመቆም ያሳየ ያለው እንድጋፍና ገዛም አጠናክሮ ሊቀጥል ይገባል ብለዋል። ወንጀል መከላከል ስራ በጣም ፈታኝ ትግስት ፈልግ ቻሌንጅ ያለ በርካታ ውጣ ውረዶች አሉናቸው። ይሄንን ሁሉ ተቋቁም ሰራውቱ በዝልክ ለተቋም ያስመዘገበ ያለው የተቋም ክብር የተቋም ህሉና የተቋማዊ የሆነ አሰራር የተቋማዊ የሆነ ስትራክቸር ለምን ተቋማዊ የሆነ ህዘት ለለውጥ ተቋሙን ለመቀየር በተቋሙ ውስጥ ያሉትን ያንዳንዱ ተልኮችን በመወጣት ረገድ የወንጀል መከላከል አባላት ትልቅ ስራ ትልቅ ጉሊሚና እየተወጡ እንዳሉ ነው። አሁን የሁሉ ውጤት የሚወጣው የማህበረሰቡ አንዱ አጋርነት ሚና ስላለ ነው። በዚህ ልክ አሁን ማህበረሰቡ ከኛ እንዳለ ነው ከኛ ጎን አብሮ ሆኖ የህዝብን ሰላም እንድነት በጋራ መጠበቅ የሚያስችል ደረጃ ላይ ህዝባችን ከኛ ጋር ከሆነ እኛም በዚህ ልክ ተልኮቻችን ብቻ አይደለም ማንኛውም ቦታ ላይ ገብተን ውጤት እናመጣበት አንግል ነው ያስባለሁ።